የኢፌዴሪ ህዝብ ተወካዮች ምክር ቤትና የሐረሪ ክልል ምክር ቤት አባላቶች በክልሉ እየተሰሩ ያሉ የልማት ፕሮጀክቶችን ጎብኝተዋል። ልዑካን ቡድኑ በሐረር ከተማ እየተሰራ ያለውን የፌዴራል ፖሊስ ሆስፒታል ማስፋፊያ ፕሮጀክትን የጎበኙ ሲሆን ፕሮጀክቱ ሲጠናቀቅ የጤና አገልግሎት አሰጣጥን በማዘመንና ወደ ተሻለ ደረጃ ለማሳደግ ከፍተኛ ድርሻ እንዳለው የህዝብ ተወካዮች ምክር ቤት አባልና የሰላምና ዓለም አቀፍ ግንኙነት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ ማህዲ ገልጸዋል። ዶክተር ፈቲ አክለውም ፕሮጀክቱ የህዝብን የጤና አገልግሎት ተደራሽነትና ተጠቃሚነትን የሚያረጋግጥ ከመሆኑን ባሻገር የከተማዋን እድገት ከፍ ከማድረግ አኳያ ሚናው የጎላ እንደሚሆን ጠቅሰዋል። የሆስፒታሉ ግንባታ በዘመናዊ መልኩ እየተገነባ መሆኑን የገለጹት ዶክተር ፈቲ የክልሉ የጤና ቱሪዝምን ከፍ ለማድረግ ፋይዳው የላቀ መሆኑን ገልጸዋል። ልዑካን ቡድኑ በመቀጠል የሐረሪ ክልልና የምስራቅ ሐረርጌ ወረዳዎችን ጃርሶ፣ ኮምቦልቻና ሌሎች ወረዳዎችን ጨምሮ ሶማሌ ክልልን የሚያገናኝ አስፓልት መንገድ ፕሮጀክትን የጎበኙ ሲሆን መንገዱ በኢትዮጵያ መንገዶች ባለስልጣን እየተገነባ ያለ መሆኑንና ከካሳ ክፍያ ጋር ተያይዞ ያለው ሁኔታ በጊዜ ባለመጠናቀቁ ስራው ላይ የመጓተት ችግር ማስከተሉን ከሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ ገለጻ ተደርጓል። ገለጻውን ያደረጉት የቢሮ ምክትል ኃላፊ አቶ ፈቲ ረመዳን የኢትዮጵያ መንገዶች ባለስልጣን ህዝቡ የሚጠይቀውን የካሳ ክፍያ በጊዜ በመክፈል ፕሮጀክቱ በተያዘለት የጊዜ ገደብና በጥራት ተሰርቶ በማለቅ ለህዝብ አገልግሎት መስጠት እንዲጀምር የህዝብ ተወካዮች ምክር ቤት አባላቶች አስፈላጊውን እገዛ ሊያደርጉ እንደሚገባቸው ጭምር ጠይቀዋል። የሐረሪ ክልል ምክር ቤት የሴቶችና ህጻናት ህግ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ኢማን መሐመድ የወረዳው ህዝብ ለልማት ያለው ፍላጎትና ተነሳሽነት የሚደነቅ መሆኑን በማንሳት የካሳ ክፍያ መጓተት ጋር ተያይዞ ያለው ክፍተት ቶሎ ልባት እንዲያገኝ ከሚመለከታቸው አካላት ጋር እንሰራለን ብለዋል። የህዝብ ተወካዮች ምክር ቤት አባልና የሰላምና ዓለም አቀፍ ግንኙነት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ ማህዲ ከካሳ ክፍያ ጋር ተያይዞ ያለው ችግር ከፌዴራል መንገዶች ባለስልጣን መስሪያ ቤት ጋር በመሆን ችግሩን በመፍታት ፕሮጀክቱ በአፋጣኝ ተጠናቆ ለህዝብ አገልግሎት እንዲውል እንደሚሰሩ ገልጸዋል።